ለሳ አቅለጫዎታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ እናንተ አሽሩካ ነኝ እንዴት ናችሁልኝ እግዚአብሔር ይመስገን ባላችሁበት መልካም ደስ የሚል ነገር ይሆንላችሁ ዛሬም እንደተለመደው ፈታ እያለን አንዳንድ ቁም ነገሮች እነጋገራለን ቬሮኒካ ጉዳይ አነጋጋሪ ሆኗለን ስፍስፍ እያለች የተናገረችው የእናትነት ጉዳይ አንዳንድ ጥያቄዎች አለ እንደዚሁ ደግሞ ሀሳብ እየተሰጠበት ይገኛል እሱን እንቃኘዋለን ሆኑ አስራኝ የሆኑ ጉዳዮች የተመለከትኳቸው አብረን እሱንም ፈታ እንልበታለን እንደዚሁ የሰብዊነት ጥያቄ የወገኖቻችን ጉዳይ መለከተናል እንደዚሁ ድምጻችን እናሰማለን ይህ አሽሩካ ቻናል ነው ላይክ እየገጫችሁ ሀሳባችሁን ኮሜንት እያረጋችሁ ሰብስክራይብ ያላረጋችሁ አዲስ የሆናችሁ ሰብስክራይብ እንድታደረጉ እየጠየቅኩኝ አሽሩካ የምርጦች ምርጫ ፈታ ይቀጥላል አከስቲያ ስድስት አሜሪካ ቆይታ ስትመጣ ሰርግ ላይ ሙሽሮቹ ፋንታስቲክ ሚዜዎቿ ሪ ጉድ ሙሽራው ጉድ ጉአት ህዝባዊ ገጥመን ወደ እንግሊዘኛ የቀየረች የመጀመሪያ አክስታችን ብለናታል በጣም ይመቻል ወው ፈጠራ ትላለን እናቴ የሁለት አመት ልጅ ያለው ነው ወልዳኝ ጠላይ አይለችው እና እናቴነች ማሪያም እናነችእሷችእና ያሳደገችኝ የምናትአላችኝ እንደ እናቱ ና እሷን አመሰግናትለ አባቴ እንደ ናትም እንአባትማርጎ ያሳደገኝ ያዝ ነፍሱን መታረቂያው ክራሩናት መደበቂያው የዜማ ልከፋፉ ስሜን አርጎት ባፉ ዘለግ ያለ መልከ ዘመድ አላዋቂ የሚወደድ ካያች wadad kaya አይቲን ቬሮኒካ መጀመሪያ ስለናቷ የተናገረችበት ቪዲዮ ይሄ ነው ያው እዚህ ደግሞ ግልጽ ግልጹን ተናግራለች ከዚህ በኋላም ሰው ባይጠይቃት ደስተኛ እንደምትሆን ነው የተናገረች የነበረው ግን ጥያቄው መቆሚያ የለውም ኪፖን በቃ ሰው ማስክ ማድረጉን መጠየቁን አላቆመም ይሄ የሚጨረሻው ነገር ከዚህ በኋላ ስለ እናቴ ማውራት አልፈልግም በቃ አባቴ በቂ ነው ለኔ ይቅር አለው አሁን እየኖረችበት ያለውም ነገር ሁሉም ይሳካላት ይቅር ብያት አለው እሷ ይቅርታ ባትለኝም እኔ ቅርብ እያታለው ሁሉም ነገር ይሳካላት በቃ ቬሮኒካ ያው ስለ እናቴ መጨረሻዬ ነው ብላ ተናግራ ነበረ እዚህ ጋ እንዳያሁም ከእናቷ ጋር ቅራኔ ላይ እንደሆኑ ምናምን ነበር ያወራችሁ እንዲያውም አሁን ሴፉ ላይ ተነጋግረናል አውርተናል የሆነ በቃ ሰላም ተፈጥሯል አይነት ነገር አውርታለች ግን ያው ያለው ክፍተት እንዳለ ነው ስለ እናቴ በቃ ብዙ መናገር አልፈልግም ተው ፍቱኝ አይነት ነገር ብትልም ያው ሰውም ኮሜንት ላይ ምን የሄደ መነካካት ነው በቃ የሰው ቁስል ማለት ነው ያው እሷ ግን እንደዛ መልሳ ነበር ኒይ ችግር አሉ እኮ ብዙ እናቶች ልጆቻቸውን እዚህ ጥለው አረብ ሀገር ሰርተው ለፍተው እንደዛ እኮ አይደለም እሷ እኮ አላት በጣም አላቸው ገንዘብም ማ በቃ አይፈልጉኝም እኔን አሁን ላይ ነው የፈለገች አሁን በቅርቡ ግን እንደዛ ሞ አውርታናል ፊክስ አርገኗል ቅርብ እያታለው እያገዝኳትም ነው ግን ሰው እንዴት እንደዛ እንደሚያወራ ላቅ እኔ በጣም ብዙ ተሰቃይቻለሁ እናት የሚለውን ስሜት አላቆም አው ሰውም ያው መጠየቁን አላቆመም አይዶን ኖ አንዳንዴ ሚዲያ በጣም እንትን የሚለይ ነገር ይሄ ነው በቃ ሰው ቬሮኒካ ለብዙ ሰዎች ደስታ ምክንያት የሆነች ልጅ ነች ራሷ እንግዲህ ባላት ዝንባሌ እንደዚህ ፈታ እያለች ምናምን መድረክ አያያዟ ምናም ብዙ ሰው የሚወድላት እና እሷን የእሷ ኢቨንት ላይ እንጆ የሚያደረግ ሰው ነው በየቀኑ ማለት ነው ግን እሷም ደግሞ ያው እንደ ሰውነች ነች የራሷ የምትለው ሚስጥር የራሷ የምትለው ሀዘንና እንትን አለባት እና አይዶ ነው መገነዛዘብ አስፈላጊ ይመስለኛል እኔ ብዙ መናገር አልፈልግም እዚህ ጉዳይ ላይ ምክንያቱም ተናግራ ዘግተዋለች ስ ር ላይፍ አከብራለሁ ሪስፔክት አደርጋለውኝ ከዚህም ከዛም የሆነ ነገር መረጃው ካገኘን ሜቢ ኮሜንት ላረግ እችላለሁ ግን እሷ ከነገረችኝ አንጻር የእሷን ተቀብዬ ነው ማለፍ ምፈልገው።

ያ ቬሮኒካ ኢንተራክቲቭ ነች እኔ በስቴጅ ላይ ያዩዋት ሁለት ነው ምናምን ነው ኢንተራክት አረጋለች ጥሩ እንትንትላለች ያው ቬሮኒካ እንግዲህ ታለንት አላት መድረክ አያዟ አሪፍ ነው ሰው ደግሞ ኔቸር ያደንቃል ተራራ አለ አደለ ብዙ እንደዚህ ነገር ተፈጥሮ ደስ ይላል ሰውም ደግሞ ወንድ ደግሞ ይሄ ነገርም ስላለ ያው ያደንቃል እንግዲህ እና ወንዶች በተለይ የእሷ እንትን መሄድ ደስ ይላቸዋል ማለት ነው ይመቻት ይመቻት በአጠቃላይ ሰው ሁሉም ሰው በቃ ህመም አለበት እና አንደረስታን መደራረግ አስፈላጊ ይመስለኛል ሰዎች አይጠይቁ አደለም ግን ጠይቆ ሰው ያብራራውን ነገር ደግሞ ከሰይፉ በኋላ ለቬሮኒካ የተለያዩ ኮሜንቶች የሰጡ ይገኛል ከዛ ውስጥ ይጠቀሳል አንዳንዴ ለሰዎች የምናውራውን ነገር ገደማ በጀት ይኖርብናል ይህንም በማድረግሽም ደግሞ ጥሩ ነው የሚል አይነት ነው እና አንቺ መብት አለሽ በቃ አንኮንፈርተብል የሚያደርግሽን ነገር አለማውራት ትች ያለሽ ዩ ከሌሎች ጋር የምታጋሪውን ነገር የመወሰን ገደብ የማበጀት መብት ስላለሽ አይዞሽ አይነት ነገር ነው ማለት ነው ትክክለኛ ኮሜንት ነው እኔም በዚህ ሀሳብ ስማም አለው ምክንያቱም በቃ ሁላችንም የራሳችን የሆነ ምንለው ውስጣችን መያዝ የምንፈልገው ነገር ይኖራል ስለዚህ ቬሮኒካም ራሷ እኔ ጋር ይቀመጥ ብላ የያዘችውን ነገር የግድ ካላስ ለፈለፍ ናት የሚል አይነት ነገር ተገቢ አይመስለኝም ጽዎች ከእናትን በላይ እናት ከነ ድክመታችን ከነ አጻታችን ምትወደን እናታችን ቅዱስ ድንግል ማርያም አለችን ሁሌም ማትለየን አይዞሽ የሚል ኮሜንትም አለ ያው ሁሌም እናቴም ቅዱስ ድንግል ማርያም ነችም ትላለች እንደ አባት እንደ እናት ሆኖ ያሳደገኝ አባቴ ነው ትላለች ከአባቷ ጋር ያላት ቁርኝትም ጠንከር ያለው ከዛ ጋር መሆኑ ነው ቬሮኒካ በአሜሪካ ኮንሰርት በማድረግ ላይ ትገኛለች ይ ብዙ አነጋጋሪ የሆነላት ነው ጀሬት ምንድን ነው ነገሩ ስትመለሽ አገር ያው ጠቅላይ ሚኒስትሩ ስለማይኖር አገር ተመሪያለች ተብሎ ተጠብቋል ይመስለኛል ቬሮኒካ ዲሲ ስትገባ ነው ብዙሾ የቀረው አሁን የዚህ የቀረው ምንድነው ነው ፎቶ የሚያነሱ ፓፓራዚዎች ምናምን ሩጫ ምናምን ያንትኑን አሟልታችሁታል በጣም ደስ ይላል ፎቶ ምናምን ግን አስከቡበት ለወደፊቱ ደግሞ ኢቨንት የምታዘጋጁ ሰዎች እችን አይዲያ የያዟት ሮጦ ምናምን ዞች ስለ ቬሮኒካ የሚያደንቁላት ብዙዎቻችንም ይጠቅመን ብዬ የማስበው ጠንካራ የስራ ባህል እንዳላት ይነገርላት ለስራ ያላት ፍቅር በቃ ለተሰጠችበት ነገር ዴዲኬትድ መሆኗ እንደዚህ እስክትን ድረስ ነው በአሜሪካ አይዶ ኖ እኔ እንዲያው መስኬጁሉን ስመለከተው ተከታታይ ቀናት ነው ያለው ና ልጅ እንዲህ ምናም ብዬ ነበረ ፕሮግራሙን ስመለከተው ያዌ ሰውዬ ወደ ስልጣን ሲመጣ ያልደገፈ ሰው የለም ከሳር እስከ ቅጠል እንግዲህ ደግፈ ነው ነበረ አሁን መለያየችን ደርሷል ባይ ባይ እያለን ነው እና ይሄንም ምክንያት አድርጎ ዘፈለቁልናል ባይ እያለን ነው ማለት ነው ይሻልል አዎ እኔ ብዙ መቀመጫ የሚወድ ወንድ አቃለው እንደዚህ አይነት ሰውዬ ግን መቀመጫ የሚወድ ሰው አላቅም ጥብቅ ብሎ ይዞታል የአምባገነቱን ገፍቶበታል ነጠላ ዜማውንም ደግሞ ለቆልናል አዎ በዛው ጠርገ እንድትል እንመኝልሃለን ይመች ይሄ ቪዲዮ በጣም ያስገረመኝ ፋኖ ለህዝቡ ለህብረተሰቡ ምን ያክል ጥንቃቄ እያደረገ እንዳለ ነው እና ይሄን ቪዲዮ ከተመለከታችሁ በኋላ እውነት ሀገርን የሚጠብቀው የአብይ ወታደር የተባለው የአብይ ሰራዊት እየተባለ የሚጠራው መከላከያ ነው ወይ ደግሞ ስቲፋኖ ነው ለህዝብ የሚጨነቀው የሚለውን ነገር ማረጋገጥ እንችላለን ማለት ነው አብረን እንመልከት አቅም የላቸውም የሚል አሁን በኋላ እንዳልሰመ አቅም አለን አቅም አለን ይህ ነው እሳቢ እኛ እውነቱን እያወቃች እንዲከዱ ነው ዛሬ ህንጻ ገብቶ ጥቅል ላርጎ ተኩሎሲን ያልመታ ነው ለምን ይመስላችኋል እዚህ ሞርተርና ካንክ በሪፍ አስቀምጠው ሳለ ፍኝት ናት መጠው ሀፍኝት ገቡ እኛም ኮ ሞርተር አለን እንዳድመጣ ከተማውና ሰዉ ነው የምንመጣው እዚህ ላይ ውጃ አይደረግም አለ ከዛ በኋላ ሌላውን አቅጣቂ ይሄ የሲወጣ እኛ እናንተ ጋራ ሁነ ተነጋግረን የምንተማመንበት ሰዓት ይሆናል ብንተኩስ ግን ብዙ ሰውይታልቃላች ከተማ ላይ ማናርገው ለዛ ነው ገማ ላይ ነው በገማ ግን በመንገድ የሚሄድ እንዳይሞትብን ገባ እያለ እንዳይመታብን ይሄን ነው እኛ ለእናንተ ዋው የፋኖ ትግል ይሄ ነው በቃ ከህዝብ ለህዝብ በህዝብ ነው የሚባለው ህዝባዊ ትግል ነው ሲባል ለህዝብ የሚያስብ ነው እንዳትጎዱብኝ እዚጋ መጥቼ አልዋጋም ገበያ ቀን አንዋጋም ከተማ ማል አውቀን እንዲያውም እየሸሸን ነው የሚል ነገር እየተናገረን ነው አቅም ጉዳይ ሳይሆን ለእናንተ የማሰብ ጉዳይ ነው የሚል ነገር እያስተላለፈ ነው በጣም ደስ የሚል ይሄ ሪስፖንስብል መሳሪያ ይዘው ሪስፖንስብል የሆኑ አካላት በጣም ደስ የሚል ነገር ማለት ነው በተቃራኒ ስንመለከት በመንግስት በኩል ያለውን የብልጽግና ሰራዊት እኔ የመከላከያ ሰራዊት ማለት አልችልም ምክንያቱም ሀገርን የሚወክል የአማራ ማህበረሰብ የሚወክል በአጠቃላይ ኢትዮጵያን የሚወክል ሰራዊት የለም በአሁን ሰዓት በዛ ምክንያት እንግዲህ የሚፈጸመውን ግፍ ነው ይሄን ደግሞ የሚያሳየን የሚፈጸመው ግፍ እየተመለከት ነው ጽዋን ወገኖቻችን ያልታጠቁ ቤታቸው ተቀምጠው ያሉ እነዚህን በየቤታቸው እየሄዱ መግደል መድፈር ሴቶች ከ በላይ ስንት ነው እየተነገረ ያለው በጣም ያሳዝን አሳፋሪ ነገር እየሰማን እንዴት ነው ይሄ የሀገር መከላከያ ሰራዊት ነው የሚባለው በጣም በሚያሳዝም መልኩ 12 የአብነት ተማሪዎች በግፍ የተገደሉት ለፋኖ ድግምት ታረጋላችሁ ጥንቁልና ትሰራላችሁ መሳራ እንዳይመታቸው የምታደርጉት እናንተ ናችሁ የሚል በጣም የወረደ ተልካሻ ምክንያት ይዘው መጥተው አ ሁለቱንም የአብነት ተማሪዎች በግፍ የገደሉት ማለት ነው የምንሰማው ጨፍጨፋ የምንሰማው ግፍ በሩቅ የምንሰማው ነገር አስቡት በኦሮሚያ ክልል ስለኖሩ ነው እንትን ስለተባለ ነው ምናምን ተብሎ ስንት ነገር የሚሰማው አሁን ደግሞ መንግስት ራሱ ገብቶ በሰላም የሚኖረውን ገበሬ የገደለ ስቡት በድሮን ድሮን ተጠቅመው ገበሬ ገበሬ መሬቱ ላይ እያረሰ ባለበት ወቅት በግፍ እየገደሉ ያሉት እና ይሄንን እንትን መቃወም ይሄንን ግፍ መቃወም እየተቃወመ ያለውን እና ይህን ለማስቀረት እየታገለ ያለውን አካል ደግሞ መደገፍ ግድ ይልናል ማለት ነው እንዴ ሁሌ ነብስ ማር እያለን ሁሌ እያለቃቀስን የሚሆን ነገር አደለም እንደ ያው ነብስ ማር ተስማምተን እንኑር በሰላም እንኑር በፍቅር እንኑር ብቻ ኮ ይሄን ነገር ወደዛ ማምጣት አልቻለም እንዴ ነብስ ማር የሚለው ቃል እና ፍትህ ለንጽዋን የሚለው ቃል ቢቆጠር ኖሮ እንዴ ስንት ስንት ነብስ ያተርፍ ነበር ይሄንን ሁላ ግፍ እየተመለከቱ ዝም ማለት ተገቢ ነው ብዬ አላስበ አማራ በመሆናቸው ሰዎች እየደረሰባቸው ስላለው ግፍ አማራው ብቻ ነበር መቃወም የነበረበት በአጠቃላይ ኢትዮጵያ በአጠቃላይ ደግሞ ሰው የሆነ ልጅ ሁሉ ሊቃወሙ የሚገባ ነገር ነው ምክንያቱም ማንነት ለይቶ የሚመጣ ነገር ጉዳቱ የከፋ ነው ወደ አልሆነ ነገር የሚወስዳል ና በጊዜ መቆም ነበረበት እንዴ ነብስ ፍትህ ለንጽሐን ያልነው ነገር እኮ የሚያስቆመው ቢሆን ኖሮ እስከዛሬ ስንት ስንት መፍትሄ ይገኝ ነበረ ነገር ግን አብይ አህመድም ኦነግ ሸኔም ጽንፈኛ የኦሮሞ ፖለቲከኞችም ሌሎችም በጽንፍ እያሰቡ ነገሮችን ማስተካከል ስለማይፈልጉ ያው እዚጋ ደርሰዋል ማለት ነው ስለዚህ ፋኖ ደግሞ ይህንን የታገለ ይገኛል ተዋድቀን ወገኖቻችንን መብታቸውን እናስከብራለን በህይወት መኖራችንን እናረጋግጣለን ያሉ ስላሉ ከፊት ለሚሆኑት የተለያየ ድጋፍ ማድረግ በቻልነው መንገድ ሁሉ ከወገናችን ከህዝባችን ጎን መቆም ግድ ይለናል ማለት ነው በግሌ ጦርነት ዘላቂ መፍትሄ ያመጣል ብዬ ሰው አይደለውም የእርስ በርስ እልቂት የእርስ በርስ ጦርነትም እጅግ በጣም የከፋና አባትና ልጅን ከዚህና ከዚህ አድርጎ የሚያጋድል ወንድምና ወንድምን የሚያጋድል ነው ነገር ግን መንግስት ይህንን ነገር ሊሰማ አልቻለም ያለው ቅድ ሁላ ጦርነት ነው በቃ እርስ በርስ እያባላን ያለው መንግስት ነው አሁንም ጦርነት የጀመረው ቀጥታ አማራ ክልል ገብቶ መግደል የጀመረው መንግስት ነው ስለዚህ ያንን ደግሞ ቆመ ልትመለከት አትችልም በተቻለው መንገድ ሁሉ በቻልከው መንገድ ሁሉ ትቃወመዋለ ትከላከላለ እና ከዛ ባሻገር ራስህን ደግሞ የምታስተዳደርበትን አቅምን ሁሉ ትጠቀማለ ይሄ ተገቢ ነገር ነው ብዬ ነው ማስበው ስለዚህ ድምፅን ፍትህ ለንጽዋን እያልኩ ሳሰማ ነበረ አሁንም ቢሆን ይህንን ትግል የምደግፍ ነኝ ምክንያቱም ሰርቫይቫል ጉዳይ ስለሆነ ማለት ነው ገፋኞች ለመግደል ለማጥፋት ይጥፉ እንደዚህ ይሁኑ ለማለት ያላፈሩትን እኛ ደግሞ ራሳችን መኖር እንፈልጋለን ራሳችን እንከላከላለን ሀገራችንን እናቆማለን ቀጣ አርገን እንይዛታለን በቻልነው መንገድ ሁሉ እንታገላለን ሚልም ምንም የሚያሳፍር ጉዳይ የለውም እናንተም ይህንን ሀሳባችሁን እንድትገልጹ ድጋፋችሁ እንድታሳዩ ለማለት ነው ሁላችንም ባለንበት ፋኖ ሆነ እንታገል ለማለት ነው ያው በዚህ በስቱዲም ባለውበት የተለያዩ ጥረቶች ይደረጋሉ ደስ የሚል እንቅስቃሴ ነው ያለው በዚህኛው ቅዳሜል ባላሳለፍ ነው ቅዳሜም ጋዜጠኛ እና የሰብዊ መብት ተከራካሪ ማዛ መሐመድ መታ የገንዘብ ድጋፍ ማሰባሰቢ ፕሮግራም ተደርጓል እንደዚሁ ደግሞ ዲያስፖራው ምን ማድረግ አለበት የሚለው ዙሪያ ተወያይተናል ሙሉ ቪዲዮውን እለቅላችኋለው እሱን እንድትካተሉ ሀላፊነታችን ምንድን ነው የሚለውን ሁላችንም ልንወስድ ይገባል ብዬ አስባለሁ ባለንበት እንታገል ለማለት ነው ድምፅ እንሁናቸው ለወገኖቻችን ፋኖ ወደፊት aረበaበaረሃ እኔn aንገብግበኝ እኔn እንደ ቆላው እንደ ወደዩቲ ቤተሰቦች ለ ዛሬ ያቀረብኩላችሁ ይህን መስል ነበረ ስላታላችሁን ከልብ አመሰግናለሁ በቀጣይ አዝናኝ አስተማሪ ፕሮግራሞች እስከምንገናኝ ድረስ ባላችሁበት ጸጥታ ሰላም እንዲሰማችሁ መኝላችኋለሁ ሀገራችን ዳሯን ሳት ማሏን ገነት አርጎ ምን ሰማውን ክፉ ነገር ሁሉ አርቆ ሰላም ስምነት ፍቅር ሰፍኖ ለመስማት ያብቃን ለዓለማችን ሁሉ መልካም ነገር ያምጣልን ላለው አሽሩካይ ምርቶች ምርጫ ነበርኩኝ አመሰግናለሁ